በስልጤ ዞን ጅብ በአንድ ቀን ሁለት ህፃናቶች ላይ ጉዳት አደረሰ መኖሪያ ቤቷ በራፍ ላይ በጅብ የተበላችው ህፃን የመትረፍ ዕድሏም አነስተኛ ነው ተብሏል በስልጤ ዞን ጦራ ከተማ አስተዳደር ጦራ መልታሜና ጦራ ሚሊኒየም ቀበሌዎች ላይ በሁለት ህፃናት ላይ ጅብ ከፍተኛ ጉዳት ማድረሱን የጦራ ከተማ አስተዳደር የመንግስት ኮሚኒኬሽን ባለሙያም አቶ አማንከድር ተናግረዋል በትላንትና ሁለት አመሻሽ 12 ሰዓት ተኩል አካባቢ በጦር መልታሜ ቀበሌ ልዩ ስሙ መናፈሻ መንደር አካባቢ በመኖሪያ ቤቷ በር ላይ የቆመች አንዲት የሶስት ዓመት ሕፃን ጅቡ ወደ ጫካ ይዟት ሊገባ ሲል በህብረተሰቡ ብርቱ ትግል መትረፏ ተገልጿል ሕፃኗ ወደ ወራቤ ሆስፒታል ሪፈር ተልካ ህክምና እየተደረገላት የሚገኝ ሲሆን የመትረፍ ዕድሎ አነስተኛ መሆኑ ተገልጿል በተመሳሳይ በትላንትና ዕለት በጦራ ሚሊኒየም ቀበሌ ላይ የ10 ዓመት ህፃን መስጊድ እየተጓዘ እያለ በጅብ ተበልቷል በሕይወት ተርፎ ህክምና እየተደረገለት መሆኑን አቶ አማን ከድር ጨምረው ተናግረዋል ኢትዮጵያ አየር መንገድ ከናይጄሪያ አየር መንገድ ጋር በፈጠረው ስምምነት መሰረት ከበረራ ውጭ የሆነውን የናይጄሪያ አየር መንገድ መልሶ በማቋቋም በመጪው ግንቦት በረራ ሊያስጀምር መሆኑን የአገሪቱ ዜና ምንጮች ዘግበዋል አዲስ በሚቋቋመው የናይጄሪያ አየር መንገድ ውስጥ የኢትዮጵያ አየር መንገድ 49 በመቶ ናይጄሪያውያን ባለሀብቶች 46 በመቶ እንዲሁም የናይጄሪያ መንግስት ቀሪውን አምስት በመቶ የባለቤትነት ድርሻ እንዲይዙ ስምምነት ላይ እንደተደረሰ ዘገባዎች ጠቅሰዋል አየር መንገዱ እንደገና በረራ ሊጀምር መሆኑ የታቀደው በ23 አውሮፕላኖች እንደሆነም ተገልጿል የናይጄሪያው አየር መንገድ ከባድ ሙስና ባደረሰበት ኪሳራ ሳቢያም ከበረራ ውጭ የሆነው ከ20 ዓመት በፊት ነበረ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የአዲስ አበባ አገረ ስብከት የካቲት 23 ቀን በፒያሳ ጊዮርጊስ ቤተ ክርስቲያን ላይ ጭስ የተኮሱ አኳላትን አጣርቶ ለህዝብ ይፋ የሚያደርግ የህግ ባለሙያዎች ቡድን ማቋቋሙን አስታውቋል ሀገረ ስብከቱ በአዲሱ ሸገር ከተማ ስር ከተካለሉት ቤተ ክርስቲያናት መካከል መንግስት በግብረ ኃይሉ ያፈረሰውን አንድ የቤተ ክርስቲያን በራሱ ወጪ መልሶ እንዲያስገነባም አሳስቧል አገር ስብከቱን ጨምሮ በቤተ ክርስቲያናት ላይ የሚፈጸሙ አድሏይና ይህ ህገ መንግስታዊ ድርጊት እንዲቆም ጠይቋል ብሔራዊ ባንክ ሶስት አዳዲስ የፖሊሲ ማሻሻያዎችን መንደፉን ሪፖርተር አስነብቧል ማሻሻያዎቹ የባንኩን ተቋማዊ ነፃነትና የቁጥጥር ስልጣን በማጠናከር የሰው ኃይልና ዲጂታል አቅሙን በማሳደግ የገንዘብ ፖሊሲውን በማሻሻል ላይ እያተኮረ እንደሆነ ዘገባው ጠቅሷል የባንኩ ገዢ ማሞ ምህረቱ በሶስት ዓመት ውስጥ ሰባ በመቶ ኢትዮጵያውያን ለባንኩ የፋይናንስ አገልግሎት ተደራሽ እንዲሆኑ ግብ እንደያዘ መጋቢት 14 ቀን በተካሄደው አንድ የመድረክ ስብሰባ መናገራቸው ዘገባው ጠቅሷል ብሔራዊ ባንክ ለሳፋሪ ኢትዮጵያ ኩባንያ የሞባይል ገንዘብ ዝውውር ፍቃድ በቅርቡ እንደሚሰጥም ማሞ ተናግረዋል ተብሏል በሜጀር ጀነራል ተስፋ ያያሌው የተመራ የኢትዮጵያ ጦር ሰራዊት የከፍተኛ መኮንኖች ልዑክ ቅዳሜ ለት በማዕከላዊ ሶማሊያ የሂራን ግዛት ከተማ በለደ ወይን መግባቱን የሶማሊ ዜና ምንጮች ዘግበዋል የኢትዮጵያ ጦር ሠራዊት ልዑክ ወደ ሶማሊያ አቀናው የሶማሊያ መንግስት አልሸባብ ላይ ሁለተኛ ዙር የማጥቃት ዘመቻ በሚያውጅበት ዋዜማ ላይ ነው ልዑኩ ከሶማሊያ ጦር ሰራዊት አቻዎቹ ጋር እንደሚወያይና ኢትዮጵያ በቅርቡ ወደ ሶማሊያ ያዘመተቻቸው ቁጥራቸው ያልተገለጹ ወታደሮች ከአልሸባብ ጋር ለመዋጋት ያላቸውን ዝግጁነት እንደሚገመግም ዘገባዎቹ አመልክተዋል ከልዑካም ጋር የተወሰኑ የሶማሌ ክልል ባለሥልጣናት አብረው ተጉዘዋል ተብሏል የሱዳን ወታደራዊ መሪዎችና ሲቪል ተቃዋሚዎች የፖለቲካ ኃይሎች ትላንት ምሽት በዓለም አቀፍ አደራዳሪዎች አማካኝነት ባደረጉት ስብሰባ የመጨረሻው የሲቪል ሽግግር መንግሥት ማቋቋሚያ ረቂቅ ሰነድ ተጠናቆ መቅረቡን የሱዳን ዜና ወኪል ዘግቧል በስምምነቱ ረቂቅ ሰነዱ ላይ ገና በድርድር ላይ ያለው የጸጥታ መዋቅር ማሻሻያ ከታከለበት በኋላ መጋቢት 23 እንደሚፈረም ዘገባው ጠቅሷል ተሰብሳቢዎቹ የመጀመሪያውን የፖለቲካ ማዕቀፍ ስምምነት ያልፈረሙ ኃይሎች የፖለቲካ ንግግር ሂደቱን ተቀላቅለው የመጨረሻውን ስምምነት እንዲፈርሙ ጥሪ ማድረጋቸው ተገልጿል የሰላም ማዕቀፉ አካል ያልሆኑት ቡድኖች ግን ለፊርማ የተቃረበውን የሲቪል መንግስት ማቋቋሚያ ሰነድ እንደማይቀበሉት በመግለጽ ላይ ናቸው ከሀገራዊ የምክክር መድረኩ ያፈነገጡ 13 የፖለቲካ ፓርቲዎችን ለማግባባት የተደረገው ሙከራም እስካሁን አልተሳካም በሀገራዊ ምክክር መድረኩ ላይ አንሳተፍም በሚል ያፈነገጡ 13 የፖለቲካ ፓርቲዎችን ለማግባባት ባለፉት ስድስት ወራት ሲደረግ የነበረው የሽምግልና ጥረት እስካሁን ውጤታማ መሆን እንዳልቻለም ዋዜማ ከጉዳዩ ቅርበት ካላቸው ምንጮች ሰምቻለሁ ብላለች ወደ ምክክር መድረኩ አንገባም ያሉትና ቡድን 13 በመባል የሚጠሩት 13 የፖለቲካ ፓርቲዎች በዋነኛነት የሀገር አቀፍ ምክክር ኮሚሽኑ ላይ የገለልተኝነት ጥያቄ ያነሳሉ የኮሚሽነሮችን አሿሿምም ይቃወማሉ ካፈነገጡት የፖለቲካ ፓርቲዎች መካከል የኦሮሞ ነጻነት ግንባር ኦነግ የኦሮሞ ፌዴራሊስት ኮንግረስ ኦፌኮም ገዳ ፓርቲ የአፋር ህዝብ ፓርቲ የአፋር ህዝብ ለፍትህና ዲሞክራሲ የሲዳማ ፓርቲ የአገሸንጎ ፓርቲ ህብር ኢትዮጵያም የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ይገኙበታል እንዲሁም የዶንጋ ህዝብ ዲሞክራሲያዊ ግንባር የወላይታ ብሔራዊ ንቅናቄ የሞቻ ዲሞክራሲያዊ ፓርቲ የወላይታ ህዝብ ዲሞክራሲያዊ ግንባር አረናም ትግራይ ትብብር ለብሔር ዲሞክራሲያዊ ፌዴራሊዝም በዚህ ምክክር ሂደት ለመሳተፍ ምቹ ሁኔታ የለም እያሉ ነው ሀገራዊ ምክክር ከፖለቲካ ፓርቲዎች የበለጠ በማህበረሰቡ የሚደረጉ ምክክሮች ላይ ትኩረት የሚያደርግ መሆኑ የሚጠበቅ ሲሆን በተለያዩ አደረጃጀቶች ማህበረሰቡን አግኝቶ ማወያየት የሚችልበትን ስልት እያሰናዳ ይገኛል እነዚህን ያፈነገጡ የፖለቲካ ፓርቲዎችን ለመመለስ በዋነኛነት የሽምግልና ጥረት እያደረገ ያለው የፖለቲካ ፓርቲዎች የጋራ ምክክር ቤት ነው ምክር ቤቱ ከጥቅምት ጀምሮ ልዩነቶችን የማጥበብ ስራ ሲሰራ መቆየቱን ዋና ሰብሳቢው መብራቱ አለሙ ለዋዜማ ሬዲዮ ተናግረዋል እስካሁንም እነዚህ የፖለቲካ ኃይሎች በዚያው ርቀው ስለ መቅረታቸው አሊያም ወደ ሂደቱ መመለሳቸውን በሚመለከት ያሳውቁት ግልጽ ያለ ውሳኔ የለም በመጋቢት ወር መጀመሪያ ላይ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ቅሬታ ያላቸው የተወሰኑ የፖለቲካ ፓርቲዎችን ከፓርቲዎች ምክር ቤት ጋር በጋራ ውይይት ተደርጎ ቅሬታ ያላቸው የፖለቲካ ፓርቲዎች በምክክሩ ለመቀጠልና ላለመቀጠል የመጨረሻ ሀሳቦችን ይዘው እንዲመለሱ በመወሰን ተጠናቆ ነበረ ባለፈው ሳምንት መጋቢት 14 ቀን 2015 በተደረገው ስብሰባ አፈንጋጮቹ የፖለቲካ ፓርቲዎች የመጨረሻ አቋማቸውን ያሳውቃሉ ተብሎ ቢጠበቅም ቡድን 13 አቋማቸውን ሳያሳውቁ ቀርተዋል ይህ ቡድን 13 አባል የሆኑት የኦፌኮ ምክትል ሊቀመንበር ሙላት ገመቹ ኮሚሽኑ የገዡ ፓርቲ ተጽዕኖ ያለበት ነው ሲሉ ይከሳሉ በሀገሪቱ ውስጥ ላለው ችግር ገለልተኛ ሆኖ መፍትሄ ማምጣት አይችልም ራሳችሁን ለምን አገለላችሁ ተብለን ስንጠየቅ መልሳችን ይሄ ነው ብለውናል የክርክሩ ኮሚሽን ዋና ኮሚሽነር መስፍን አራያ ለዋዜማ እንደተናገሩት በሂደት ውስጥ ማንኛውም ኢትዮጵያዊ በሀገር ቤትም ይሁን በሀገር ውጭ አለም ላይ ያሉ ኢትዮጵያን እንዲሳተፉ እንደሚደነግግ ጠቅሰዋል ከዚህ ቀጥሎ የውይይት ሂደቱ ዋናው ባለድርሻ አካላት የፖለቲካ ፓርቲዎች ናቸው ብለዋል ኮሚሽኑ ወደ ስራ ገብቶ ባለበት በዚህ ወቅት እነዚሁ ፓርቲዎች የነሱን ደጋፊዎች በማደራጀት ወደ ምክክሩ ሂደት እንዲመጡ ማድረግ እንዲሁም የኮሚሽኑ ገለልተኝነትን በመቆጣጠር በማረጋገጥ ሊረዱ ይችላሉ በራቁ ቁጥር ይህን ያጎርላል ይላሉ አቶ መስፍን አዋጁን በሚመለከት አዋጁን በሚመለከት ጥያቄ እንደሚያነሱም እናውቃለን ነገር ግን ኮሚሽኑ በአዋጁ ዙሪያ አይመለከተውም አዋጁ በህዝብ ተወካዮች ምክር ቤት ጸድቆም የተሰጠን ከዚያ መለስ ባለው ግን ኑ እንነጋገር እያልን ነው በዚህ መሰረት መደበኛ ባለሆነ መንገድ ተነጋግረናል ይላሉ ኮሚሽነር መስፍን ችግሮች እያሉም ቢሆን የሀገር ጉዳይ ነውና ከሂደቱ ማንም የፖለቲካ ኃይል እንዳይቀር ጥረት ሲያደርግ መምጣቱን አሸማጋ የሆኑ የከረመው የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ መብራቱ አለሙ ለዋዜማ ተናግረዋል ከዚህ በኋላም ቢሆን ምክር ቤቱ እስከ መጨረሻው ሂደት ድረስ የሚገፋበት ቢሆንም ከዚህ ቀደም እያደርግ በነበረው መጠን ግን እንደማይሆን ነው የገለጸው ታክቲካል ኒክሌር መሳሪያ ምንድን ነው የሩሲያ ፖሊሲስ ምንድን ነው ሩሲያ 200 ታክቲካል ኒክሌር መሳሪያዎች እንዳሏት ይነገራል 200 ታክቲካል ኒክሌር መሳሪያ እንዳላት የሚነገርላት አሜሪካ ዓለማችን ከ62 የኩባ የሚሳኤል ቀውስ በኋላ ትልቁ የኒክሌር አደጋ አንዣቦባታል ብላለች ሩሲያ ታክቲካል የኒክሌር መሳሪያዎቿን በቤላሩስ ለማስፈር ከስምምነት ላይ መደረሱን ፕሬዚዳንት ብላድሚር ፑቲን ተናግረዋል ስምነቱ የኒኩሌር ጦር መሣሪያ ፉክርን ለመግታት የተደረሰውን ስምምነት የሚጋፋ አለመሆኑንም ፕሬዚዳንት ፑቲን ገልጸዋል የዓለማችን ቀዳሚዋ ኒኩሌር የታጠቀች አገር አሜሪካ ግን ምድራችን ከ1962 የኩባ ሚሳኤል ቀውስ በኋላ ትልቁ የኒኩሌር አደጋም አንዣቦባታል ስትል አስጠንቅቃለች ሞስኮ ግን ምዕራባያን ጉዳዩን ያልተገባ ትርጉም ሰጥተውታል አጋነውታል እያለች ነው ታክቲካል የኒክሌር ጦር መሳሪያ ምንድን ነው የጦር መሳሪያዎች ላይ ምርምር የሚያደርጉ ምሁራንና የጦር መሳሪያ ተቆጣጣሪዎች በታክቲካል የኒክሌር የጦር መሳሪያዎች ዙሪያም አንድ አይነት ብያኔ ለመስጠት ለአመታት ተከራክረዋል በአንድ ነገር ግን ይስማማሉ ታክቲካል የኒክሌር መሳሪያዎች በአውደ ውጊያ ላይ የተወሰነ ድልን ለመቀዳጀት የሚውሉ እንጂ ትልልቅ ከተሞችን በአንድ ጊዜ ዶጋመድ የሚያደርጉ አለመሆናቸውን ሩሲያ ምን ያህል ታክቲካል የኒኩሌር መሳሪያ እንዳላት በግልጽ የሚታወቅ ነገር የለም ይላል የሬውተርስ ዘገባ አሜሪካ ግን ሩሲያ ወደ 200 የሚጠጉ ታክቲካል የኒክሌር አረሮች እንዳላት ታምናለች ይህም ከዋሽንግተን በአስር እጥፍ ብልጫ እንዳለው ትገልጻለች የኒክሌር አረሮች በሚሳኤሎች በባህር ውስጥ በሚዘገዘጉም ትሮፕ ፒዶሮች ከአየር ወይም ከየብስ ላይ በሚተኮሱ ቢ16 ኒኩሌር ቦምቦች ግራቪቲ ቦምብ ላይ ተገጥመው ሊተኮሱ ይችላሉ ወደ ተፈለገው ስፍራ በመውሰድም ባሉበት ሳይወነጨፉ ሊተኮሱ እንደሚችሉ ነው መረጃዎች የሚያሳዩት አሜሪካ 200 የሚጠጉ ታክቲካል ኒኩሌር መሳሪያዎች እንዳሏት የሚገልጸው የሬውተር ዘገባ ከዚህም ውስጥ ግማሹ በአውሮፓ ሀገራት ይገኛሉ ይላል የአሜሪካ 30 ሴንቲሜትር የሚረዝመው ቢ61 ኒክሌር ቦምብ ከ03 7 17 ኪሎቶን የሚመዝን ሲሆን በጣሊያን ጀርመን ቱርክ ቤልጅየም ና ኔዘርላንድስ በሚገኙ የአየር ጣቢያዎች ይገኛሉ አሜሪካ በፈረንጆቹ 1945 በጃፓኗ ሄሮሹማ የጣለችው አቶሚክ ቦምብ 15 ኪሎቶን የሚመዝን ነው ሩሲያ ወደ ቤላሩስ እልካቸዋሉ ያለቻቸው ታክቲካል የኒክሌር መሳሪያዎች ከአቶሚክ ቦምብ አንጻር የከፋ ጉዳት የሚያደርሱ አይደሉም ቢባልም ዋሽንግተንም ሆነች ኬቭ ከፍተኛ ስጋት አላቸው የኒክሌር ስምነት ተጥሷል ሶቪየት ኅብረት በፈረንጆች 1991 ከመፈራረሷ በፊት 220 ገደማ ታክቲካል ኒክሌር መሳሪያዎች እንዳሏት ይነገራል አሜሪካ ደግሞ 11500 ኒክሌር አረር የተሸከሙ ታክቲካል ኒክሌር መሳሪያዎች ነበሯት ይሁን እንጂ አብዛኞቹ ታክቲካል ኒክሌር መሳሪያዎች በሀገራቱ እንዲወድሙ ተደርጓል ሩሲያ አሁን ላይ የቀሯ ታክቲካል ኒክሌር መሳሪያዎች በሰላሳ ወታደራዊ ማዘዣዎች የሚገኙ ሲሆን በፕሬዝዳንት ፑቲን ቀጥታ ትእዛዝ ጥቅም ላይ ሊውሉ እንደሚችሉ ይነገራል ከሶቪየት መፈራረስ በኋላም በቤላሩስ ዩክሬንና እና ካዛኪስታን የነበሩት የሶቪየት ሰራሽ ኒኩሌር መሳሪያዎች ወደ ሞስኮ ለመመለስ ሰፊ ጥረት ያደረገችው ዋሽንግተን የትላንቱን የፑቲን ውሳኔ አደገኛ ነው እያለች ነው ውሳኔው የኒክሌር መሳሪያዎችን ኒክሌር እንዳልታጠቁ ሀገራት መውሰድ የሚከለክለውን ስምምነት የሚጥስ ስለመሆኑ ገልጻለች ሞስኮ ግን ታክቲካል ኒክሌር መሳሪያ እንደ አቶሚክ ቦምብ ያለ መሆኑን በማንሳት ስምምነቱን አልጣስኩም ማለቱን ገፍታበታለች